እስቲ አንድ ጊዜ እግዚአብሔርን አመስግኑልኝ። ኢየሱስ ስሙ የተባረከ ይሁን። በጣም ነው እንግዲህ እንድል ስለሰጣኝ በጣም አመሰግናለሁ። ስሜ አሸናፊ ወድሹ ይባላለሁ። የመጣሁት ከባቦ ገያ ነው። እኔ የሆነልኝ ነገር በጣም አርስ ነበር። ያው አርሳለሁ፣ ተኮናትሬ ነው ማርሰው እርሻ። ያ ኮቪድ ነው ከዚህም በፊት ፕሮግራሙንም ያቋረጠው። ጥቅምት 1 ነው የመጣሁት እዚህ። ጥቅምት 1 ማክሰኞም መጣሁ እሱ በ3 በ10ም መጣሁ። ከዚህ አቋርጬ ማላቀም ግን የሆነልኝ ነገር ያው ቻናሉን እከታተላለሁ። በጣም እናት አባት ወንድም እህት ህፃን ሳይል ሰይጣን ሲጫወትበት በእውነቴን ነው የምለው በጣም አዝናለሁ ነበር። ቻናሉን እያየሁ በጣም አለቅሳለሁ ሳየው። እናት አባት ወንድም እህት ሳይል ህፃናት ሳይል ግን ለኔ የሆነልኝ ነገር ያው አርሳለሁ በረከት የለውም አርሳለሁ በረከት የለውም። በጣም በቃ ተሰቃየሁ። ያው ቻናሉን አይቼ እዚህ መጣሁ። እዚህ ሳልመጣ በፊት በጣም ጸልያለሁ። ቻናሉን ላይ እየጸልያለሁ እግዚአብሔር ሆይ ከሰጠኸኝ እኔም ሰጥሃለሁ። እግዚአብሔር ሆይ ገና ስዘራ ነው የምጸልየው። በቃ ጸሎት አድርጌ ነው ከቤት ማውጣው። ጸልያለሁ እርሻ ቦታም ሲሄድ ያው በቃ እግዚአብሔር ሆይ አንተ ከኔ ከሰጠኸኝ እኔም ሰጥሃለሁ ብዬ ከሰጠኝ ላይ ከዘራሁት ከከመርኩት ላይ ሰወቃ አንድ ቁናም እያረቁ አጠራቅሜ ነው የመጣሁት። ስሙ ይባረክ ኢየሱስ ኢየሱስ ስሙ ይባረክ። ከዛን አጠራቅሜ መጥቼ ሰወቃ እዛሽ ጋር ነበር የተቀመጥኩት። የእግዚአብሔር ሰው ውሃችሁን ያዙ አለ። ጸለየ በውሃ ላይ ጸልይ። ውሃ ውስጥም እሳት አድርጌያለሁ፣ እጃችሁ ላይም እሳት አድርጌያለሁ፣ እግራችሁ ላይም እሳት አድርጌያለሁ አለ የእግዚአብሔር ሰው። ከዛን ጸለየ። ከዛን ውሃውን አንሱና ጠጣዋለን። ያንን ውሃ ጠጣን። እዚህ ቸርች ውስጥ ያሉት መንፈስ ተናወጠ። በእውነቴን ነው የምለው ተናወጠ። ከዛን ውሃውን ጠጣውና የተረፈውን ውሃ ይዤ ገባውና ኦድማ ስለቀልቅ በጌታ በኢየሱስ ስም እዚህ ጋር ያለው ስልብና እዚህ ጋር ያለው ሟርት በእኔ ላይ አሰራም። አንተ የለፋሁትን ላቤን አትወስድም። አንተ በጌታ በኢየሱስ ብዬ ያንን ውሃ አርከፈከፍኩበት። ወድማው ላይ ክምሩን ረጨውበት። ስሙ ይባረክ ኢየሱስ ኢየሱስ ስሙ ይባረክ። ከዛን በቃ ውቅያዬን ጀመርኩ። ከትንሹ ማፈስ ሆነ፣ ከትንሹ በረከት ሆነ። ስለሰጠኝ ከዘገንኩት ካጠራቀምኩት ላይ ለእግዚአብሔር ስጦታ 3000 ብር። እግዚአብሔር ይባረክ እግዚአብሔር ይባረክ። ምርቱ ሳስገባ ያጠራቀምኩት ሸጬ 3000 ብር ነው ያመጣሁት። እግዚአብሔርን አመስግኑልኝ እግዚአብሔርን አመስግኑልኝ። እቺ ደግሞ 200 ብሯ ላም ነበረች። ላም ገዝቼ ነበር ከጎረቤት፣ የፈረንጅ ላም ናት። ያው ባለቤቴም ስራ ስላላት ቤት ውስጥ ስለማይመች ሸጣታለሁ በቃ ብለን ተማክረን ሸጥኳት። ዘርዝሬ ማለት ነው አርብ ዕለት ነው ጸሎት አብሬን ያረኩት። የእግዚአብሔር ሰው ጸሎት ሲያረክ ዘርዝሩ ብሎ 400 ቁጥርን ዘርዘራው ጸሎት አርኩ በቦስታ አረኩኝና ቀዳሜ አርብ ማታ ጸሎት አብረን አረክ 400 ቁጥርን። ጓደኛዬም ነበረ ዛሬ አልመጣም እንጂ እንደ አጋጣሚ አንተ ይዘልኝ አስገባልኝ እኔ ዛሬ አይመቸኝም ብዬ ለጓደኛዬ ሰጠሁት። ለጓደኛዬ ያስገብቶ ሲመጣ እሁድ ቀዳሜ አስገብቼ እሁድ መጥቶ ቀብዲ ከብሎ የደላላሚቷ። እግዚአብሔርን አመስግኑልኝ። ላሜንም በነና ዋጋ ሸጫታለሁና እግዚአብሔርን አመስግኑልኝ። ላሜንም ሸጫታለሁ። ለዚህ ነው እቺ ስጦታ ነው ኢየሱስ ስጦታ ነው ብዬ ነው ያመጣሁት። እግዚአብሔር ለጌታ ለኢየሱስ ይሁን። እስቲ ለጌታ እልልታ ያለው ሰው ማን ነው? ከዚህ በላይ ኢየሱስ ክርስቶስን በጭብጨባው የሚያከብር ሰው በጭብጨባ በእልልታ አብዝቶ እንዲያከብረው ጌታ ይባረክ። ወንድማችን እዚህ በተጸለየው ጸሎት ሄዶ ረጨ። ከዛ በኋላ እግዚአብሔር በእጥፍ ባረከኝ አይቼ ማላቀውን በረከት ነው ያለ ያለው። የጌታችን የመድኃኒታችን ኢየሱስ ክርስቶስም የተባረከ ይሁን። እስኪ አንድ ሰው አሜን ካለ ጮክ ብሎ አሜን ይበል። አሜን። ዛሬ ለአንድ ሰው እግዚአብሔር አምላክ ይናገራል። ወዲያው ለወንድሜ እንደሰማችሁት እንዳደረገው እንዲሁ በኢየሱስ ስም ለእናንተ ይደረግላችኋል። አሜን። አሜን ካላችሁ ጮክ ብላችሁ አሜን በሉ። አሜን።
ኢየሱስ ክርስቶስ ጌታ ነው። አሜን። እጆቻችሁን ዘርጉና በኢየሱስ ስም በሉ። አሜን። ተአምራት ሆኖልሃል። አሜን። ከዚህ በኋላ አሜን። ለዘላለም አሜን። ለዘላለም አሜን። ለዘላለም አሜን። ድህነት ቤትህ አይገባም በሉ። አሜን። ሆኗል። አሜን። አሜን። እግዚአብሔር ይባርክ ወንድሜ፣ ተባረክ። እያጨበጨባችሁ ሸኙት። ዘሩን ይዞም መጥቷል። ጌታ ኢየሱስ ይባርክ። ሃሌሉያ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።